እሺ አሁን መጀመሪያ እንዴት ከፍታለሁ ለምትለው ጥያቄ አሁን እዚህ ጋር በቴሌግራም ይሁን በኢሞ የላኩት ሊንኮቹ አሉ። አሁን ከታች እዚህ ጋር http ፊያሰበሰበን የሚለው አለ። ይህንን ታች በማድረግ ትገባለህ ማለት ነው። እንደዚህ አድርገህ ስትገባ እንዲህ ብሎ ይመጣል፣ እንደ አዲስ ስትገባ ማለት ነው። ከዛ እስኪመጣ መጠበቅ አለብን። በቃ አሁን እንደዚህ ከመጣ ልን ምንድን ነው የምናደርገው? እዚህ ጋ ፕሊስ ኢንፑት ሞባይል ነምበር የምላለ፣ ቬሪፊኬሽን ኮድ አለ፣ ከዛ ታች 6P4 የምላለ፣ ከዛ ቀጥለው ፓስወርድ አለ እና አራተኛ ላይ መጨረሻ ላይ የሚታይ ትራንዛክሽን ነምበር አለ። እነዛን እያንዳንዱን መሙላት አለብን ማለት ነው። እንዴት ነው የምንሞላው? መጀመሪያ እዚህ ጋር ስማችን ማለት ስልክ ቁጥራችን እናስገባለን። ስናስገባ 09 ብለን ሳንሆን ጠኝ ብለን 29 28 14 ብለን እስከ መጨረሻው መጽሐፍ ማለት ነው። ከዛ ቀጥሎ ቬሪፊኬሽን ኮድ በምለው እዚህ ጋር የምናስገባው እነዚህን እንትኖቹን ናቸው ማለት ነው። እዚህ ጋር የሚታዩ ማለት ነው። ይህን እናስገባለን። እዚህ ጋር QM9 የምለው ማለት ነው። ያንን ስናስገባ ኢረር የምል ከሆነ እንደገና ያንን ነገር መንካት አለብን። እንደዚህ ስንካ ጌት ቬሪፊኬሽን ኮድ እያለ ይቀይራል። ይኸው ቅድም 9 ነበር፣ አሁን 3PC እያለ ያሳል። ያንን እዚህ ጋር ማስገባት ማለት ነው። ቀጥታ 3PC ብለን እንጽፋለን። እዚህ ጋር ስልክ ቁጥራችን ደግሞ ላይ አንደኛው ላይ 9 ለምሳሌ ነን ቁጥር 9 16 16 52 67 ይላለው። አዲስ አሁን እኔ ስለከፈትኩ ነው። ከዛ ታች ላይ እዚህ ፓስወርድ ላይ ይመጣና አዲስ ፓስወርድ አስገባለሁ። ይሄ የመጀመሪያውን ያሳልኝ እና እዚህ ጋር አዲስ ፓስወርድ ቢያንስ አሁን ለምሳሌ የኔን ስልክ ወርድ ለምሳሌ 09 16 76 50 ምናምን እያልኩ አስገባለሁ። መርሳት የለብኝም። እና ቀጣዩን ደግሞ እዚህ ጋር ትራንዛክሽን ፓስወርድ አለ። ይህን ምንድን ነው ብር ስናወጣ ያንን ወይም ብር ስናስተላልፍ እንትኑን ፓስወርድ ሲባል የምናስገባው ነው። ከፈለግን ቅድም ላይ ያስገባሁትን ታች ማስገባት ይችላል ማለት ነው። እናንተም ከፈለጋችሁ አንተም እንደዚህ ማድረግ ትችላለ ማለት ነው። ከዛ አሊያ ሌላ ቁጥሮችን 09876 54 ምናምን ብዬ አስገባለሁ። ከዛ በኋላ ሬጅስትሬሽን የምለውን ይህ ታችኛ ሰማያዊውን መንካት ነው። አለቀ። ከዛ ያንን ከነካሁት ወዲህ ይመዘገባል እንትኑ ማለት ነው እዛ ላይ። ከዛ ተመልሸ መጥቼ ከታች የምታየውን ሰርቨር የምለውን እንደዚህ እንደገና እመጣለሁ ወጥቼ ማለት ነው። ተመልሸ ሲመጣ እንደዚህ አይነት አሁንም ፎርሙን ያመጣል። ዳሽ በዚህ ሳመጣ አሁን በዚህ መግባት የለብኝም። እዚህ ጋር ሎግ ኢን የምል ትንሽ ጽሑፍ አለች፣ እሷ ትታያለች። በዛችው መግባት አለብኝ ማለት ነው። እዚህ ጋር የምታየው ማለት ነው። እችንን ታች አድርጌ እገባለሁ ማለት ነው። ተመልሸ ሲመጣ ማለት ነው። አሁን ለምሳሌ ይህን ሎጊን የምለው እንዴት ለክቼ ሲገባ ሴቭ ፓስወርዳችሁን ብታለው ጥሩ ነው። ተመልሻውን ስመጣ እንደዚህ ሁለት አይነት እንትን አድርጎ ያመጣልኛል። እዚህ ጋ ስልክ ቁጥርን ነው የማስገባው። እዚህ ጋ ስልክ ቁጥርን ሳስገባ እንደዚህ ዜሮ ሳልል እንደዚህ ስልክ ቁጥርን ብቻ ነው። ከዛ ፓስወርድን ሁለተኛ ላይ ያለውን ከፍ ብሎ ያለው ማለት የመጨረሻን ፓስወርድ ሳይሆን ከፍ ብሎ ያለውን እዚህ አስገባለሁ። ከዛ ሳይን ኢን ብዬ ነው የሚገባ። አሁን እዚህ ጋ ሳይን ኢን ብዬ ነ ሲገባ ምን አይነት ነገር ይመጣል የምለው እናያለን። እናንተም ያንን እንዲህ ካረጋችሁ በኋላ እንደዚህ ነው የምትገቡት ማለት ነው። እንዲህ ከገባችሁት ወዲህ የምመጣልኝ ኦፕሽኖቹ እነዚህ ናቸው። ከታች ሆም፣ ታስክ፣ ሜሴጅ ምናምን ይሄ ኮንፍሪም ማድረግ አለባቸው። እንደዚህ እየ ሲመጣ ኮንፍሪም ትላላችሁ። ከዛ በኋላ እነዚህ ከታች ያሉትን ያቸው ሆም አለ፣ ታስክ አለ፣ ሜሴጅ አለ፣ ሰርቪስ አለ፣ ማይን አለ። ከዛ እናንተ የምትሰሩት በዜሮ ብር ከሆነ ሆም ላይ ሆናችሁ ይሄን ወደ ላይ ስክሮል እንዲህ ማድረግ አለባቸው። ቪአይፒፒ 5 አለ፣ ከዛ 4 አለ፣ ከዛ 3 አለ፣ 2 አለ፣ 1 አለ፣ 0 አለ። ከዛ ከፊት ለፊታቸው ላይ ምንድን ነው ጌት ታስክ የሚል ሰማያዊ ጽሁፎች እነዚህ አሉ። ስለዚህ እስከ መጨረሻው መቀጠል አለብን ማለት ነው። ዜሮ እስኪያመጣልን ማለት ነው። አሁን መጨረሻ ቪአይፒ 2 ላይ ቆሟል። ዋን እስኪያመጣ እንጠብቃለን ማለት ነው።
እሺ አሁን ይው መጥቶልኛል VIP 0 አለ ከዛ VIP 0 ከመል ፍልፊት አለው get task ይምላል ከቲክቶክ ፍልፊት ከፌስቡክ ከትዊተር ከዩቲዩብ ፍልፊት ላይ get task ይምሉ አሉ እነዛን መንካት ማለት ነው እነዛን ማለት ነው እነዚህ get task ከታስ ከመልጥቶቹ አሁን ታጫው በያስባለው ማሰገጠው ይሄ ይሄ አለ ከታስ ይሄን መንካት ነው አንድ ታች ሲታረጉ ይመጣል ማለት ነው አሁን ይሄንን ታስክ ይሄን ይሄ በቃ እስከ 0 ያለው አልቆ እስከ 0 ድረስ ያልቃል ማለት ነው ከነዚህ መካከል በቀን የምትነኩት በአንድ ቀን 3ቱን ትነካላችሁ 15 ብትሰራችሁ እያንዳንዱ ስትነኩ ማይሰራ ከሆነ አንዷን ብቻ ለምሳሌ ቲክቶክን ብቻ መስራት ይችላል ቲክቶክን ብቻ ከታስክ ስትሉ የሚመጣ ነገር አላሳችኋለሁ አሁን እንዲስት ኢናውን ስለሰራሁት ነው እንዲስት ነኩት አሁን እንዲልና መጨረሻ ላይ ያርማል ወይም ልብ ቅርጽ የሚልቀይ እንትን አለ ከዛ ቀጥላችሁ ትነካላችሁ አሁን እነዚህ ስለሰራሁት ይሄው ኢንሳፕሽን እንትኑ ከእንትን በላይ ነው ሰራት ማለት ነው ስለዚህ እንደዚህ ነው ማለት ነው ስራው ባጭሩ ከዛ እዚህ ጋር ከታች ማይን የሚለውን ከሆም ምናምን ስትመጡ ማይን የሚለውን ነክታችሁ ስትገቡት የራሳችሁን ባላንስ ማየት ትችላላችሁ ማለት ነው የሰራችሁትን ባላንስ ምን ያህል እንደሰራችሁ ያለውን ባላንስ እንደዚህ አድርጎ ያሳያል ከዛ ይሄን ባላንስ እንዴት ወደ ባንክ ቤት ማዛወር ትችላላችሁ የሚለውን ቀስ በቀስ እናያለን በቀጣዩ ዝግታቸውን ስናይ ምንድነው ዊዝድሮ የሚል ነገር አለ ዝጋዩ ቢል ሪካርድ ዊዝድሮ አለ የሚል ነገር አለ ይሄን በመንካት ዊዝድሮ የሚለውን ነክታችሁ ስትገቡ የባንክ ስም ያስመርጣችኋል ባንኩን ዝግታ ታሳርማላችሁ ከዛ አካውንት ነምበሩን እዚህ ቀጣይ ውስጥ አስገባላችሁ ከዛ አሁን እንደዚህ ሙቃ ይሄ አቢሲና አይነት ስለሆነ ነው ከዛ ብሩ ሞዲፋይ ስታደርጉ ብሩ ወደዛ ማስተላለፍ ትችላላችሁ ለዛም ያስፈልጉ እንትኖችን በቀጣዩ እንትን እናያለን ከጠየቀኝ አሳያለሁ ማለት ነው።